ወደ ቻርቶቹ ደግሞ እንግባ። መጀመሪያ እስቲ የቢትኮይን USDT ቻርት እንግባና እዚህ ላይ የምንረዳውን ነገር ደግሞ ቼክ እናደርግ። መጀመሪያ እዚች ጋር ከላይ የምታዩት እቺኛው ማለት ነው በ24 ሰዓት ውስጥ ከፍተኛ ያመጣውን ፕራይስ እዚች ጋር እናያለን። በ24 ሰዓት ውስጥ ዝቅተኛ ፕራይሱን ደግሞ ያው እዚች ጋር ያሳየናል ማለት ነው። ሌላም ደግሞ ቮሊዩሙን ደግሞ ያሳየናል። ቅድም ቮሊዩም ብለን ያየነው 900 ምናምን ሚሊዮን የሚሆነውን በ24 ሰዓት ውስጥ ያለውን የቢትኮይን ቮሊዩም እዚህ ላይ ያስቀምጥልናል ማለት ነው። ከላይ ደግሞ የምታዩት እዚህ ጋር ፕራይሱ ነው። እዚህ ጋር ባይናንስ ቢትኮይን ፕራይሱ ይሄን ያለው በአሁን ሰዓት ላይ 41580 ምናምን የሚሆን ዶላር ያወጣል ማለት ነው አንድ ቢትኮይን ባይናንስ ላይ። ሌላኛው ቻርቱ ነው። ቻርቱ እንግዲህ በጣም ቻርት ማንበብ መቻል ይኖርባችኋል ትሬድ የምታረጉ ከሆነ። ነገር ግን ቤዚክ የሆኑ ነገሮችን እዚህ ላይ ላሳያችሁ። የመጀመሪያው ቻርት ላይን ነው። ላይን ብዙ ሰው ለመረዳት ቀላል ነው፣ ብዙ የለመድ ነው ይሄንን ስለሆነ። ስለዚህ ያው ከፍ ሲል ከፍ ይላል፣ ዝቅ ሲል ደግሞ ያው ዝቅ ይላል። ላይን ቻርት ማለት ይሄ ነው፣ በጣም ቀላል ነው። ወደ ካንድል ስቲክ ስንመጣ ግን ካንድል ስቲክ ኢንፎርሜሽኑ ከሌላችሁ እዛ ላይ ቪዲዮዎች አሉ፣ እሱን ማየት ትችላላችሁ። ወደፊትም የካንድል ስቲክ ቪዲዮዎች እሰራላችኋለሁ ማለት ነው። እዚህ ጋር ታይም ፍሬማችንን ማስተካከል እንችላለን። እያንዳንዱ ካንድል የስንት ሰዓት ዳታ ነው ሪፕሬዘንት የሚያደርግልን የሚለውን ነገር እዚህ ጋር ሞር የምትለዋ ሴክሽን ውስጥ ገብተን ማስተካከል እንችላለን ማለት ነው። ቀጣይ ደግሞ የተለያዩ ከታች የምታዩቸው እዚህ ጋር ኢንዲኬተሮች የሚባሉ አሉ። ኢንዲኬተር ማለት አንድ ኢንስትሩመንት ሆኖ ነገር ግን የተለያየ ኢንፎርሜሽን ስለ ማርኬቱ የተለያየ ዳታ የሚነግሩን ናቸው። እነዚህ ቤዚክ የሆኑትን እዚህ ላይ ባይናንስ ላይ ያስቀምጥልናል። ልክ እንደ ሙቪንግ አቨሬጅ፣ እንደ ቮሊዩም፣ RSI የምንላቸው እነዚህም በጣም ዲፕ የሆነ ኮንሰፕት ናቸው። ስለዚህ እነሱን በሌላም ቪዲዮዎች ዲስከስ እናደርጋቸዋለን። ግን ይሄ ግን ያው እንዳያደናግራችሁ እንደዛ ማለት ነው። ከታች የምታዩት ደግሞ ሌላ በጣም በየጊዜው እየተቀያየረ የሚያስፈራው ቁጥር ደግሞ ምንድነው? ኦርደሮች ናቸው። አሁን ከላይ እንደምታዩት እዚህ ጋር ኦርደር ቡክ የምትባላለች። ኦርደር ቡክ ማለት ልክ አንድ ሰው ትዕዛዝ ሲያስቀምጥ ይሄን ያህል ገዛለሁ በዚህ ዋጋ ሲያስቀምጥ ያ ይቀመጣል ማለት ነው። ኤክስቼንጁ ያንን ሴቭ ያደርግና በዛ ዋጋ ላይ የሚሸጥልን ሰው ካለ ያገበያየናል ማለት ነው። መሸጥም ከፈለግን እንደዛው በዚህ ዋጋ እሸጣለሁ ይሄን ያህል እንልና እዛ ኤክስቼንጅ ላይ ካሉት ገዢዎች ላይ ኤክስቼንጁ ምን ያደርጋል? ያንን ዋጋ ይወስድና የሚገዛ ሰው ካለ በዛ ዋጋ ያገበያየናል ማለት ነው። እዚህ ጋር የምታዩቸውን ነገሮችን እኔ አሁን መጀመሪያ እዚህ ጋር የምናየው ነገር ምንድነው? the bid side የሚለው ቢድ ማለት ምንድነው? የመግዛት ይሄ ጫርታ ስታቀርቡ ቢድ ይባላልና በግራ በኩል እዚህ ጋር መጨረሻ ላይ ያሉት አማውንቶቹ ናቸው። ይሄን ያህል አማውንት በዚህ ፕራይስ እሸጣለሁ እያለ ነው አንዱ ትሬደር። የሚቀያየረው ለዛ ነው። ኮንስታንትሊ ባይናንስ ላይ በጣም ብዙ ተጠቃሚዎች ስላሉ ኮንስታንትሊ ይቀያየራል። ፎካከራሉ ገዢዎቹ ማለት ነው። ስለዚህ በዚህ ዋጋ እሸጣለሁ፣ እኔ በዚህ ዋጋ ገዛለሁ፣ እኔ በዚህ ዋጋ ገዛለሁ፣ እኔ በዚህ ዋጋ ገዛለሁ እያሉ ስለሚፎካከሩ ኮንስታንትሊ ይቀያየራል እነዚህ ነገሮች ማለት ነው። የብዙ ሰው ፉክክር ስለሆነ ማለት ነው። በዚህኛው ሳይድ ደግሞ የምናየው አስክ የምትሏን ነው። አስክ የምትሏ ደግሞ በዚህ ዋጋ እሸጣለሁ፣ ምን ያህል አማውንት፣ ይሄን ያህል አማውንት በዚህ ዋጋ እየሸጥኩ ነው ብለው ኦፈር ነው የሚያቀርቡት። ስለዚህ አሁን እነዚህ ኦፈር ልክ ገዢ ሲያገኙ ፕራይሱ አፕዴት ያደርጋል ማለት ነው። ይሄ ፕራይስ እዚህ ጋር የምታዩት ፕራይስ የቢትኮይን ፕራይስ ቺኛዋ ፕራይስ ማለት ነው። የቢትኮይን ፕራይስ አፕዴት ታደርጋለች ማለት ነው። ስለዚህ ከፍና ዝቅ የሚለው ይሄ የምታዩት ምንድነው? ፕራይስ አፕዴት ሲደረግ ነው። ፕራይስ አፕዴት እንዴት ነው የሚደረገው? አንድ ሻጭና አንድ ገዢ ሲስማማ ማለት ነው። መጨረሻ ትሬድ የተደረገበት ፕራይስ እዚህ ላይ አፕዴትድ ሆኖ እናየዋለን ማለት ነው። እዚህ ጋር በምናይበት ወቅት ሙሉ ነገሩን ያሳየናል። እዚህ ጋር በዚህ ሰዓት ትሬድ የተደረጉትን ማየት እንችላለን። ይሄውና ታይሙ፣ ይሄውና የእያንዳንዱ ታይም በዚህ ፕራይስ ይሄን ያህል አማውንት ተገበያይተዋል ብሎ ይነግረናል ማለት ነው።
ሌላኛው የባይናንስ ፊቸር ደግሞ እዚህ ጋር ያለችዋን የኢንፎ በትን ብንነካ ቀጥታ ወደ ኢንፎርሜሽን እንትናቸው ይወስደናል። ስለዚህ እዚህ ጋር የተለያዩ አይነት የቢትኮይን ኢንፎርሜሽን ቤዚክ የሆኑ ነገሮች ናቸው። ሶ ለምሳሌ ራንኩ አንደኛ ነው በምን በማርኬት ካፕ ይሁንና ማርኬት ካፕ ይሄን ያህል ነው፣ ሰርኩሌሽን ሰፕላዩ ይሄን ያህል ነው፣ ማክሲመም ሰፕላዩ ደግሞ ይሄን ያህል ነው እያለ ደግሞ ይነግረናል። አሁን እነዚህ የራሳቸው የሆነ ትርጉም አላቸው። ወደፊት ፋንዳሜንታል አናሊሲስ እንዴት እንደሚሰራ ሳሳያችሁ እዛ ላይ በደንብ በዲቴል የምናያቸው ይሆናል ማለት ነው። እናም ደግሞ ኢንትሮዳክሽን አሁን ብዙ ወደ 400 ክሪፕቶ ከረንሲዎች አሉ ብያለሁ። ስለዚህ እነሱን ማወቅ ያስፈልጋል። ትሬድ ስናደርግ የምንገዛውን የምንሸጠውን ነገር ማወቅ ስላለብን ማለት ነው። ሶ አሁን ቢትኮይን ላይ ይሄ ስለ ቢትኮይን ቤዚክ የሆኑ ኢንፎርሜሽኖችን እዚህ ላይ እናያለን። ኢንትረስትድ ከሆነን ማንበብ እንችላለን ማለት ነው። ሌላኛው መግዛትና መሸጥ ነው። ሶ ከታች የምታያቸው ባይ እና ሴል የሚሉ በተኖች አሉ። ስለዚህ እኛ እሱን እንነካለን። ሶ አሁን ባይ የሚለው በተን ውስጥ ስንገባ የባይንግ ፔጅ ላይ ያመጣናል ማለት ነው። እዚህ ጋር እናንተ ማወቅ የሚጠበቅባችሁ ነገሮች አሉ። ሶ የመጀመሪያው ነገር ይሄኛው ፔጅ ምንድነው የሚነግራችሁ የሚለው ነገር ነው። ሶ ይሄ ኢንፎርሜሽን የሚነግራችሁ ያ ኦርደር ያልነው ኦርደር ቡክ ብለን መጨረሻ ላይ ያየነው ይሄኛው ኮንደንስድ ሆኖ ማለትም አሳጥረውት እዚህ ላይ ያስቀምጡልናል ማለት ነው። ሶ አሁን የምናየው ፕራይሱ ስንት ላይ ነው? 41579 ከምናምን እያለ ነው። እዚህ ጋር ቀዮቹ እንሸጣለን እያሉ ነው። ይሄኛው ደግሞ እንገዛለን እያለ ነው ማለት ነው። ሶ ይሄ ዳታ በጣም ኢምፖርታንት ነው። መጨረሻ ላይ ስንገዛ እንዴት እንደምንጠቀምበት አሳያችኋለሁ። ሌላኛው ማወቅ የሚጠበቅባችሁ እዚህ ጋር ሊሚት የምትለዋን በተን ስትነኩ የሚመጣላችሁ ኢንፎርሜሽን ነው። እዚህ ጋር ሊሚት የምትለዋን እቺን በተን ስትነኩ ማለት ነው። ሶ ይሄ እዚህ ላይ ምንድነው ይመጣልን? 4 የሆኑ ኮንሰፕቶች አሉ። ሶ እናንተ ማወቅ የሚጠበቅባችሁ 3ቱን ነው። የመጀመሪያው ሊሚት ይባላል፣ ሁለተኛው ማርኬት ይባላል፣ ሶስተኛው ደግሞ ስቶፕ ሊሚት ይባላል። አሁን ልዩነታቸው ምንድነው? ሊሚት ኦርደር ማለት በሊሚት ስንገዛ ወይም ስንሸጥ ማለት የምንገዛበትንም ሆነ የምንሸጥበትን ዋጋ እኛ ራሳችንን ሴት የምናደርገው። ሶ በዚህ ዋጋ ይሄን ያህል አማውንት ግዛልኝ ወይም በዚህ ዋጋ ይሄን ያህል አማውንት ሽጥልኝ ነው የምንለው ማለት ነው። ሶ ራሱ ያንን ዋጋ ካልደረሰ አይሸጥልንም ወይም ደግሞ አይገዛልንም ማለት ነው። ሁለተኛው ደግሞ የማርኬት ኦርደር ወይም ማርኬት ባይ ወይም ማርኬት ሴል የምንለው ነገር ነው። ሶ ማርኬት ኦርደር እንዴት ነው የሚሰራው ስንል ልክ ባይ ስትሉት ባለው the cheapest price ፈልጉ ይገዛላችኋል። አሁን the cheapest price ያለው ይሄ ፊት ለፊት ያለው ነው። ሶ 0.39 ምናምን አሁን እየተቀያየረ ነው። the cheapest price ይሄ ነው፣ ይሄን ያህል አማውንት። ስለዚህ ነው አሁን አንድ ቢትኮይን ግዛልኝ በማርኬት ብለው the cheapest price ፈልጎ የመጀመሪያውን ያያል። የመጀመሪያውን ካላየ ወዴት ይሄዳል? ወደ ሁለተኛው ይሄዳል። እሱ ጋር በቂ አማውንት ካላገኘ ወዴት ይሄዳል? ወደ ሶስተኛው ይሄዳል። እንዲያለ ወደ አራተኛው እያለ የኔን ግዛ ያልኩትን አማውንት ሙሉ ለሙሉ እስኪገዛ ድረስ ወደ ላይ ድረስ እየሄደ ይገዛል ማለት ነው። ሲገዛው በቺፐስት አማውንት ፈልጎ በቺፐስት ፕራይስ ፈልጎ ነው የሚገዛው ማለት ነው። በማርኬት ሴል ስናደርግ ደግሞ ሲሚላር ሆኖ ነገር ግን the most expensive በሚባለው ባለው ኦርደር ፕራይስ ይገዛልናል። ለምሳሌ ያለው ይሄኛው ነው። በአሁን ሰዓት ላይ ያለችው እንድትታየን እቺ ማለት ነው። ይሄኛው እንግዲህ ትልቁ ገዛለው ያለን ኦፈር ይሄ ነው። ስለዚህ በማርኬት ሴል ስለው መጀመሪያ እዚህ ላይ ነው የምሸጠው። ሶ እኔ የምሸጠው አማውንት ካልበቃው ወዴት ይሄዳል? ወደ ሁለተኛው ሄዶ ፕራይሱን ዝቅ አድርጎ ይሸጣል። ይሄኛውም ካልበቃው ፕራይሱን ዝቅ አድርጎ አሁን ለሶስተኛው ይሸጣል። ይሄኛው ካልበቃው እንዳለ ወደ አራተኛው እያለ ወደ ታች ድረስ ይወርዳል ማለት ነው። ሶ ይሄንን ኮንሰፕት በደንብ ማወቅ ያስፈልገናል ማለት ነው። በተለይ ስሊፔጅ የሚባል ኮንሰፕት አለ። ወደፊት በደንብ እናየዋለን። እሱን አቮይድ ለማድረግ ይጠቅመናል ማለት ነው። ስለዚህ እኛ ብዙ ጊዜ ትሬድ ስናደርግ አንለስ በጣም አስቸኳይ ካልሆነ በስተቀር ማርኬት ኦርደርን መጠቀም የለብንም። ብዙ ጊዜ ሊሚት ኦርደርን ነው መጠቀም ያለብን ማለት ነው። ሌላኛው ስቶፕ ሊሚት የሚባለው ነው። ስቶፕ ሊሚት ምንድነው? በኮንዲሽን ስንገዛ ወይም ስንሸጥ
በኮንዲሽን ስንገዛ ወይም ስንሸጥ ምን ማለት ነው? ይሄ ስቶፕ ሎስም ሆነ ቴክ ፕሮፊትን ለማስቀመጥ የሚጠቅመን የኦርደር አይነት ነው። ለምሳሌ እኛ አሁን ከገዛ ነው 41531 ነው ዋጋው አሁን። አሁን ከገዛ ነው እኛ ልክ 45000 ሲደርስ ሽጥልኝ ብለን ለማስቀመጥ ይጠቅመናል። ኦኬ ልክ ያ ፕራይስ ትሪገር የሚደረገው ይሄ ኦርደሩ ዋጋው ስንት ሲደርስ ነው? 45000 ሲደርስ ነው ማለት ነው። ስቶፕ ሎስም ካስቀመጠን እንደዛ ነው። ለምሳሌ እኛ እስከ 40000 ድረስ ኪሳራ እንታገስና ከዛ በላይ ግን አፎርድ አናረግም፣ ስለዚህ ሸጠልን ውጣ ብለን ስቶፕ ሎስ ለማስቀመጥም ደግሞ ይጠቅመናል። ምን ብለን ነው የምናስቀምጠው? አሁን እቺኛውን ብንነካት ስቶፕ ሊሚት የምትለዋን በምን ያህል ይለናል? ለምሳሌ 40000 ላይ 40000 ሲደርስ በ40000 ዋጋ ያለንን አማውንት ሽጥልን ወይም ግዛልን ማለት። አሁን ይሄኛው ባይ ስለሆነ ነው። ወደ ሴሊንግም ስንመጣ ሲሚላር ነው፣ ችግር የለውም። ባይ ላይ ልክ 40000 ላይ ሲደርስ ጠብቀህ ግዛልኝ ለማለት እንደዚህ እናስቀምጣለን ማለት ነው። ልዩነቱን ለማየት ማርኬት የሚለው ምንም ነገር አይሰጠንም። በቃ ጀስት መርጠህ ግዛ ነው። በቃ ፕራይስ ራሳችን ሴት አናደርግም፣ ባይ ብለን በቃ ባገኘው ግዛ ነው። ሊሚት ላይ ስንገባ ግን ለምሳሌ በዚህ ዋጋ ይሄን ያህል ፐርሰንት ግዛለን ብለን እኛ ራሳችን እንሰጣለን። ሴል ላይም ስንገባ ሲሚላር ነው፣ ለመሸጥም ለማርኬት። ማርኬት ላይ ስንገባ በቃ ፕራይስ አያስመርጠንም፣ ቀጥታ ሽጥ ነው ባገኘው። ስቶፕ ሊሚት ላይ ስንገባ ግን ለምሳሌ 45000 ሲደርስ ዋጋው በ45000 ለምሳሌ ያለንን 50% ሽጥልን፣ ትንሽ ፕሮፊት እንውሰድ ብለን ሴል ስንለው ይሸጥልናል ማለት ነው። አሁን ይሄኛው አዲስ አካውንት ስለሆነ ሎጊን ገና አላደረኩበትም። በሌላ ቪዲዮ ላይ እንዳለ የባይንግ ፕሮሰሱን አሳያችኋለሁ ማለት ነው። ልክ ይህንን ኦርደር ስታደርጉ ከታች እዚህ ጋር ኦፕን ኦርደርስ የምትለዋ ነገር አለች ማለት ነው። ኦፕን ኦርደርስ የምትለዋ እቺኛዋ ነገር እዚህ ላይ ይቀመጣል ማለት ነው ኦርደራችን። ያ ኦርደር እዚህ ጋር ይቀመጥና እቺ የምታዩት ነገር ደግሞ እቺኛዋ እዚህ ጋር ያለችው ጥግ ላይ ማለት ነው ከታያችሁ ሪሲታችን ናት ማለት እሷን ስንነካ እንዳልኳችሁ አሁን ሎጊን ጠይቀኛል እንጂ ቶታል የገዛናቸውን የትሬድ ሂስትሪያችንን በደንብ ማየት እንችላለን ማለት ነው እዛ ላይ። ጀነራሊ ይሄንን ይመስል ነበር። ይሄ መጀመሪያው በጣም ቤዚክ የሆነ ነገር ነው። በሚቀጥለው ቪዲዮ ላይ እንዴት እንደምገዙ ምን አይነት ስትራቴጂዎች መጠቀም እንደምትችሉ እና ደግሞ ከላይ ያያችኋል ሌላ እዚህ ቪዲዮ ላይ ሜንሽን ያላደረኳቸው እነ ማርጂን ትሬዲንግ እነ ፊቸርስ ትሬዲንግ የመሳሰሉትን ነገሮች በደንብ የምናይ ይሆናል ማለት ነው።